ባለም ካሉ 200 ሀገራት ውስጥ 26 የሚጠጉ ሀገራት ያላንዳች አድሎ በተለያዩ ዘርፎች ላይ ያካል ጉዳተኞች እንዲሳተፉ የሚያስገድደውን የመብት ጥያቄ ያልፈረሙ ሀገራት ናቸው። ከፈረሙ ሀገራት መካከል ኢትዮጵያ የተባበሩት መንግስታት ድርጅት ያካል ጉዳተኞችን መብት ለማክበር የወጣውን አዋጅ ፈርማለች። የግማ ቀፎች እንደያተገባበራቸው መሰረት በማሻሻል መስማት የተሳናቸው ዜጎች ባላቸው ዕውቀትና ችሎታ በማህበራዊ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎች ውስጥ ተሳትፎ እንዲያደርጉ በተለያዩ ባለድርሻ አካላት እየተሰራ ይገኛል። አሁን ደግሞ የብዙ ጊዜ ጥያቄ የነበረውን የአሽከርካሪ ብቃት ማረጋገጫ አዋጅ 1074 ዝባር 2010 ወደ ተግባር ሊገባ በፌደራል ትራንስፖርት ባለስልጣን ማኑዋል ተዘጋጅቶ የግንዛቤ ማስጨበጫ እየተሰጠ ይገኛል። ሰላም ጤና ይስጥልን ውድ የትራፊክ ደህንነት ፕሮግራም ተከታታዮች እንደምን ሰንብታችኋል? በዛሬው ዝግጅታችን በፌደራል ትራንስፖርት ባለስልጣን አዘጋጅነት መስማት ለተሳናቸው ዜጎች የአሽከርካሪነት ብቃት ማረጋገጫ ማግኘት እንዲችሉ በወጣው አዋጅ ላይ ውይይትና የግንዛቤ ማስጨበጫ ስልጠና ተሰጥቷል። በዚህ ዝግጅት ላይ ተገኝተን ያዘጋጀነውን ፕሮግራም ተከታተሉን ዘንድ እንጋብዛለን። አብራችሁን ቆዩ። የመለከት ቋንቋ ዓለም አቀፋዊ ቋንቋ ነው። የትራፊክ መለከትና ማመላከቻዎችም ዓለም አቀፋዊ ናቸው። ሌሎች ሀገራት የሚጠቀሙበትን ቴክኖሎጂ አምጥቶ ከሀገሪቱ ነባራዊ ሁኔታ ጋር በማገናኘት መተግበር ክፋት የለውም። መስማት የተሳናቸው የህብረተሰብ ክፍሎች የማሽከርከር ብቃት ማረጋገጫ ጥያቄያቸው የረጅም ዘመን እንደነበረና አሁን በመፈቀዱ መደሰታቸውን ይገልጻሉ። አሁን ይሄ ነገሩ ገና አዲስ ነው። ግን 40 አመት ሙሉ ግን ጥያቄ ነው። 40 አመት ሙሉ ስንጠይቅ ባለፈው አመት መስሪያ ቤቱ ጥሩ ትብብርና ፍቃዱን ሰጥቶናል። በዚህ ነገር በጣም ደስተኛ ነን። የኢትዮጵያ መስማት የተሳናቸው በአጠቃላይ በጣም ደስ ነው የሚላቸው። ሚኒስትር መስሪያ ቤቱንም በጣም እናመሰግናለን። መንጃ ፍቃድ አንተ ጆሮ አይሰማም ምንድነ እንዴት ትነዳለ? እነዚህ የተሳሳቱ ግንዛቤዎች ቀስ በቀስ የሚሻሻሉና ግንዛቤ ለውጥ ላይ መስራት አለፈን። አሁን መስማት የተሳናቸው በኢትዮጵያ ያሉ መስማት የተሳናቸው መንጃ ፍቃዱን ስልጠናውን ለማግኘት በስሜት ነው ያሉት። ያን ነገር ለማድረግ መንጃ ፍቃዱን ተምረን እድሉን ለማግኘት ዝግጁ ነን፣ 100% ዝግጁ ነን ያለ ነው። በፍቅር ደስ ብሎ ነው። ከዚህ ቀደም የአካል ጉዳተኞች ማሽከርከር አይችሉም ተብሎ የነበረውን አባባል በመቅረፍ በቴክኖሎጂና በተለያዩ ሁኔታዎች ታግዘው ስልጠናውን ወስደው ማሽከርከር ችለዋል። ዓለም አቀፋዊ የሰው ልጆችም መብት ነው። ዜጎች የሚፈልጉትን መብት የማግኘት መብት አላቸው። ስፔሻሊ ደግሞ ማሽከርከር አቅሙና ብቃቱ ያላቸው ሰዎች በመስማት ባለመቻላቸው ብቻ ሊከለከሉ አይገባም። ምክንያቱም የማሽከርከር ጥበብ 90% በላይ የሚሸፍነው እይታ ነው። ብዙውን ፐርሰንት የሚይዘው መስማት ያለው ኮንትሪቢሽን በጣም ዝቅተኛ ከመሆኑ ጋር ተያይዞ ይህ መድረክ በመመቻቸቱ ፌደራል ትራንስፖርት ባለስልጣን ይህን ኢኒሽቲቭ በመውሰዱ ሊመሰገን ይገባል። እንደ እኛ ማሰልጠኛ ማዕከል እንደ ኪባኪ መንጃ ፍቃድ ትምህርት ቤት ከ4 አመት በፊት አካል ጉዳተኞች ላይ ስልጠና ጀምረናል። እስካሁን ድረስ በርካታ ከ1600 በላይ የሚሆኑ አካል ጉዳተኞችን አሰልጥነን ወደ ገበያው እንዲገቡ አድርገናል። በዋናነት እኛ እስከዛሬ ስናሰልጥን የነበረው ስልጠና የአንድ እግር ጉዳት፣ የሁለት እግር ጉዳት፣ የጀርባ ጉዳት ያለባቸው በዊልቸር በክራንች መጥተው ብቃት ያለው ስልጠና አግኝተው ጉዳታቸውን የሚተካ ቴክኖሎጂ የተገጠመለት ተሽከርካሪ ላይ ሰልጥነው ብቁ ሆነው የሚወጡበት አግባብ ነው ያለው።
ከዛ ሂደት ለመረዳት እንደሞከር ነው። በጣም በሚገርም ሁኔታ አካል ጉዳተኞች ከጉዳታቸው ከሰው ድጋፍ ነፃ ለመውጣት ካላቸው ፍላጎት የተነሳ ለስልጠናው ከፍተኛ ፍላጎትና ከጉዳት አልባው ይልቅ በጣም ከፍተኛ ተነሳሽነት ይታይባቸዋል። በትምህርት አሰጣጡም ላይ በጣም ከፍተኛ ውጤት በማምጣት ፈተና ላይ ከፍተኛ ውጤት በማምጣት ነው የሚያልፉት። እንዲሁም መንገድ ላይ ሲነዱም ስናስተውላቸው ከሁለት ሶስት ዓመት ከአራት ዓመት በኋላ መንጃ ፈቃዳቸውን ሊያድሱ መጥተው ስናገኛቸው መኪናቸው ላይ ምንም አይነት ግጭትና ጭረትም አናስተውልም። ይሄ እንግዲህ ምን ያህል ተጠንቅቀው እንደሚያሽከረክሩ ያሳያል። ጥናት ቢፈልግም በጥናት ማስደገፍ ቢፈልግም ግን የተሻሉ እንደሆኑ የሚያመላክቱ ነገሮች አሉ። ይሄ ነገር የታሰበው ያው እነዚህ አካላት ያው መብታቸው ነው፣ የመብት ጉዳይ ነው በመጀመሪያ ማለት ነው። ይህንን ነገር የማግኘት ማንኛውም ሰው ማግኘት ያለበትን በችሎታው በእውቀቱና በፍላጎቱ መስራት የሚችለውን ነገር ማግኘት እንዳለበት ያው የሀገሪቱም የዓለም አቀፍ መብትም ያስገነዝባል። ስለዚህ መስማት አለመቻል ብቁ አሽከርካሪ ከመሆን አግድም የምለው አባባል እነዚህ አካላት አሽከርካሪ ያለምንም እንደ ማንኛውም አካል የሚጎላቸው ነገሮች በቴክኖሎጂ ታግዞ ማሽከርከር እንደሚችሉ ታሳቢ ስለተደረገ በዚህ መሰረት ያው እንደ ማንኛውም በህጉም ድጋፍ ስላለው አንድ አካል ጉዳተኛ ለዛ አካል ጉዳት ሊያካክስ የሚችል ቴክኖሎጂ ተሽከርካሪ ላይ ተገጥሞ የአሽከርካሪ ብቃት መረጋገጫ ፍቃድ ማግኘት ይችላል። አሽከርካሪም እንደ ማንኛውም ሰው ተሽከርካሪ ማሽከርከር ይችላል ተብሎ በህግም የተቀመጠ አግባብ ስላለ በዚህ መሰረት ነው ወደዚህ እንትን መግባት የተቻለው። በየጉዞ መስመሮቻችን በተለያዩ ወከባና የጥሩምባ ድምፅ እንዲሁም ትኩረትን ማሽከርከር ላይ አድርጎ እንዳያሽከረክር ከሚያውኩ ድምፆች ነፃ መሆን ትኩረታችንን ማሽከርከር ላይ እንድናደርግ ይረዳል ይላሉ ብዙዎቹ። ለአሁኑ ለመግባባት ተሽከርካሪዎቹ ላይ ምልክት ይደረጋል ተብሏል። በውይይቱ ላይና ቃለ መጠይቅ ካደረግንላቸው ሰዎች የተረዳ ነው። አንድ መስማት የተሳነው መንጃ ፍቃድ ሲፈቀድለት መኪናው ከፊትም ሆነ ከኋላ የጆሮ ምልክት መስማት የማይችል ለመሆኑ ምልክት አለ። ይሄ ምልክት አንዳንድ ሀሳቦች ጉዳት አለው የሚባሉ አይነት ነገሮች አሉ። ምክንያቱም ሌላው ሰው ትኩረት አድርጎ ይሄ ጆሮ አይሰማም፣ መኪና የሚነዳው ጆሮ አይሰማም፣ ጉዳት ሊያደርስብን ይችላል የሚባል ሀሳብ አለ። ይሄም ብቻ አይደለም፣ መንገዶች ራሳቸው መመረጥ ያስፈልገዋል። አንዳንድ ጥናቶችን ሳይ መስማት የተሳነው ከመስማት ከሚችሉ ሰዎች ይልቅ መስማት የተሳናቸው የትራፊክ አደጋን ከመቀነስ አንጻር ከፍተኛ ሚና እንዳላቸው ጥናቶቹ ያሳያሉ። እንዲያውም እስከ 20% ድረስ ከፍተኛ ድርሻ ይወስዳሉ። ይሄ ምናልባት ከምን ጋር ሊያያዝ ይችላል? አንድ አሽከርካሪ መንገድ ላይ ወጥቶ በሚያሽከረክርበት ሰዓት የተለያዩ ክስተቶች ያጋጥሙታል። ከተለያየ አሽከርካሪ ስድብ ሊመጣ ይችላል። አጓጉል ንግግሮች ሊመጡ ይችላሉ። ክላክስ፣ ተገቢ ያልሆነ ክላክስ ሊመጣ፣ የዛን ሁሉ ትንኮሳ መስማት የተሳነው ሰው አይሰማም። ስለዚህ ሙሉ ትኩረቱ የራሱ መንገድ ላይ እና መሽከርከር ክህሎት ላይ ነው የሚሆነው። ስለዚህ ያንን አለመስማቱ እንደውም እንደ አድቫንቴጅ እንጂ እንደ ጉዳት የማይታይበት ሁኔታ አለ። ምናልባት እንደ ትኩረት ሊሰጠው የሚገባው ለምሳሌ አሽከርካሪው የራሱን ተሽከርካሪ ድምፅ አንዳንድ ችግሮች ቢያጋጥሙ ከመስማት አንጻር፣ ከዛም ባሻገር ደግሞ ከሌሎች የትራፊክ ደንብ አስከባሪዎች ጋር የሚደረጉ ግንኙነትን በሚመለከት ነው። እሱ ደግሞ እሱን የሚተኩ ሌሎች አማራጮችን መከተል ያስፈልጋል። አንደኛ ሕግ አስከባሪው የምልክት ቋንቋን የመማር ኃላፊነት እንዳለበት በዚህ አጋጣሚ መረጃ እየሰጡን ነው። ምክንያቱም አገልግሎት የሚሰጥ ሰው አገልግሎት ፈላጊው እንደሚፈልገው ሆኖ መጠበቅ አለበት። አንዱ ያ ነው። ሌላው ሁለተኛው ሌሎች የኮሚኒኬሽን መንገዶችንም በጽሁፍም የከንፈር እንቅስቃሴንም የተለያዩ የሰውነት እንቅስቃሴዎችን በማየት መግባባት የሚቻልበት እድል አለ። እነዚህን አማራጮች በመጠቀም እነዚህን መብት ያጡ መስማት የተሳናቸው ወንድምና እህቶቻችንን የመብት ተጠቃሚ እንዲሆኑ ማድረግ ያስፈልጋል። እንደ ተቋም በአሁን ሰዓት እየሰራን ያላቸው ቅድመ ዝግጅቶች አሉ። አንደኛ ለመስማት የተሳናቸው ተቋማችን ዝግጁ መሆን ስላለበት ከእንግዳ መቀበያ ሪሴፕሽን ጀምሮ አሰልጣኞቻችን መስማት የተሳናቸውን የምልክት ቋንቋ እንዲማሩ ዝግጅት እያደረግን ነው የምንገኘው። እንደ ተቋም የተቋሙ ማስተዳደሮች ቅሬታ ሲመጣ የተገልጋዩን ቅሬታ ተቀብሎ መልስ ለመስጠት የምልክት ቋንቋ ስልጠና የሚወስዱበትን ስርዓት ተከትለን ሰራተኞቻችን እያበቃ እንገኛለን። ይህንን ግንዛቤ በማስፋት ያለውን የትራፊክ አደጋ ቀንሶ ማሽከርከር እንዲቻል ይረዳ ዘንድ መስራት ያስፈልጋል። መስማት የተሳናቸው ዜጎች የማሽከርከር ብቃት ማረጋገጫ መስጠት መች ይጀምራል ብለንም ነበር። አሁን እያደረግን ያለ ነው ያው ማኑዋሎቹ ማለት የአሰራር ማኑዋሉን አዘጋጅተናል። በዛ ላይ ያው ይሄ ነገር አዲስ ነው፣
በእኛ ሀገር መስማት የማይችሉ ሰዎች ምንም መስራት እንደማይችሉ ታሳቢ ተደርጎ ሲታሰብ የነበረ የተሳሳተ አስተሳሰብ ነበረ። ስለዚህ መጀመሪያ ይህንን አስተሳሰብ መቅረፍ ነው። የስራ ማኑዋሉ ተዘጋጅቷል። በዚህ ማኑዋል መሰረት የግንዛቤ ስራዎችን እየሰራን ያለ ነው። ስለዚህ የግንዛቤ ስራው ምንድን ነው? እነዚህ አካላት እንደ ማንኛውም ሰው ተሽከርካሪ ማሽከርከር የሚችሉ ስለመሆናቸው መጀመሪያ ህብረተሰቡ አምኖ መቀበል አለበት። ሌሎች አካላትም ይህንን ማመን አለባቸው። አሁን ህብረተሰብ በታች እርከን ደረጃ ያለው ሳይሆን በኃላፊነት ደረጃ ያለው ሰውም ይህንን የተሳሳተ አስተሳሰብ ይዞ የምንቀሳቀስበት ሁኔታ አለ። ይሄ ደግሞ ቀደም ሲል በተለይ ህጎቹም ላይም ተጽዕኖ የፈጠረበት እና ይሄ ህግ እስከዛሬ የጥያቄውም ዛሬ አልነበረም። ከዚህ በፊት የነበረ ጥያቄ፣ ብዙ አመት የቆየ ጥያቄ ነው። ስለዚህ ህጉም ራሱ በዚህ መልኩ ተቀርጾ እንዳይወጣ የነበረው አስተሳሰብ ህጉ ላይም ተጽዕኖ የነበረበት ሁኔታ ነው ያለው። ስለዚህ ያንን ህግ ያንን ተጽዕኖ ቀርፎ ህጉን የማሻሻል ስራ ተሰርቷል። በቀጣይ ደግሞ በህብረተሰቡ ላይም ይሄ ተሰርቶ ሰውም አምኖ ይህንን ተቀብሎ እንትን ከሆነ በኋላ ወደ ትግበራ የሚገባበት ሁሉም የሚመለከተው አካል ይሄ የፌዴራል ትራንስፖርት ባለስልጣን ስራ ብቻ አይደለም። ብዙ እዚህ ጋር የሚመለከታቸው አካላት አሉ። ሁሉም አካላት የራሱ መስራት ያለበትን ስራ ተሰርቶ እና ለዚህ ሬዲ ስኮን ወይም ዝግጁ ስኮን ወደ ትግበራ የሚገባበት ሁኔታ ይኖራል ማለት ነው። በተለይ አሁን የምንመለከታቸው የትራፊክ እንቅስቃሴዎች አሉ። ቀን ሙሉ የትራፊክ መጨናነቅ ይኖራል። ይሄ ባለበት ሁኔታ አሁን እነዚህ መስማት የተሳናቸው ወደ መንገድ ማውጣቱ እንደው ተግዳሮት አይፈጥርም? እርግጥ ነው ምንድነው ህልም ተፈርቶ ሳይተኛ አይታደርም ይባላል። እርግጥ የትራፊክ መጨናነቁ አለ፣ አንዳንድ ነገሮች አሉ። ነገር ግን የመስማት የተሳናቸውን ወደ መንገድ ከመውጣታቸው በፊት ምናልባት መስማት የተሳናቸው ስለመሆናቸው መኪናቸው ላይ የተለየ ምልክት የሚደረግበት ሁኔታ በአሰራር መመሪያው ላይ ተቀምጧል። ይሄ ምልክት መቀመጡ አድሎና መገለልን እንዳያመጣ መጠንቀቅ እንደተጠበቀ ሆኖ፣ ምክንያቱም መስማት አለመቻሉ ለሌላ ሰው መረጃ ለመስጠት ተሽከርካሪዎቻቸው ላይ የተለየ ምልክት ያስቀምጣሉ። ያ ማለት መስማት የሚችለው ሰው መስማት ከፊቱ ያለው ተሽከርካሪ ወይም ከጎኑ ያለው አሽከርካሪ መስማት የማይችል መሆኑን ተረድቶ ለሱ ጥንቃቄ እንዲያደርግለት መረጃ ለመስጠት ነው እንጂ እንዲያገለው አይደለም። ስለዚህ ከዚህ አንጻር በዚህ ደረጃ መታየት ያስፈልጋል። ከዛ ውጪ ሌላው ይሄ አጠቃላይ የሀገሪቱ ያለ የትራፊክ መጨናነቅ ከአስተሳሰብ ጋር ይገናኛል። መንዳት ብዙ ጊዜ ከአስተሳሰብ ከአእምሮ ጋር የሚገናኝ ክህሎት ነው። ምክንያቱም መንገዱ በጣም ሰፊ ሆኖ በቅልቦና ባለመተላለፍ ባለመቻላችን ምክንያት መንገዱ ይጠበናል። ስለዚህ አንዳንዴ መንገዱ ሳይጠብ እኛ ጠበል ሊሆን ይችላል። አስተሳሰብ ላይ በጣም መስራት ያስፈልጋል። ስለዚህ እዛ አካባቢ ላይ ሁሉም ላይኑን ጠብቆ የሚያሽከረክር አሽከርካሪ ቢሆን፣ ምናልባት በየዕለት እንቅስቃሴ ላይ የህግንና ደንብን አክብሮ የሚያሽከረክር አሽከርካሪ ቢኖረን ኖሮ እነዚህ ሁሉ የትራፊክ መጨናነቆች አይከሰቱም ብዬ አስባለሁ። ከሁሉ በላይ ደግሞ አንድ አሽከርካሪ መረዳት ያለበት ክስተት በማንኛውም ሁኔታ ሊያጋጥም ይችላል። ምላሹ ላይ ነው መጠንቀቅ ያለበት። ለምሳሌ የመንገድ መጨናነቅ ክስተት ነው፣ የተለያዩ መብራት መያዝ ክስተት ነው። እነዛን ክስተቶች በብስጭት ሳይሆን መቀየር ያለበት ኢሞሽናል ሆኖ የበለጠ አግራቬት አድርጎ መንገዱ እንዲጨናነቅ አስተዋጽኦ ማድረግ ሳይሆን ያለበት ለተፈጠረው ክስተት በጎ ምላሽ በመስጠት የመንገድ ትራፊኩ የሚያሳልጥበት ህግ አስከባሪ ስላለ ብቻ ሳይሆን ህጉን በመፍራት የግድ ህግ አስከባሪ መቆም ላይ ይጠበቅበት ይችላል። ህጉ ግን ቆሟል እዛ ቦታ ላይ። መንጃ ፍቃዱን ሲያወጣው በዛ መንገድ አውጥቶታል። ስለዚህ የወሰደው የመንጃ ፍቃድ መፍጃ ፈቃድ አይደለም፣ መንጃ ፈቃድ ነው የወሰደው። ስለዚህ በኃላፊነት መንዳት ያስፈልጋል። መንዳት ሹመት እንጂ ሹፈት አይደለም። ይህን ሹመት ደግሞ በኃላፊነት መተግበር ያስፈልጋል ብዬ አስባለሁ። የተሳሳተ አስተሳሰብ ነው። እነዚህ ሰዎች እንደውም ከሌላ የተሻሉ ናቸው ተብሎ ቅድም ያው ሲቀርብ የነበረው ሰነድ ላይ በግልጽ የተቀመጡ በተለይ ባደጉ ሀገራት ተመራጭ አሽከርካሪዎች እንደሆኑ ያሳያል ጥናቶቹ ማለት ነው። በተለይ መስማትን መሳን ማለት የማትን ችሎታ በከፍተኛ ደረጃ እንዲጨምር እና ትኩረቱ አንድ ነገር ላይ ብቻ እንዲሆን ስለሚያደርግ እነዚህ ሰዎች ጥንቃቄ ወስዶ በጥንቃቄ የሚያሽከረክሩ አሽከርካሪዎች ናቸው። እንደውም ቢሆን እነዚህ አካላት አሁን ያለው አስተሳሰብ ተቀይሮ መስማት የተሳናቸው ሰዎች ወደ አሽከርካሪ ሙያ ቢመጡ አሁን የሚታየው የትራፊክ አደጋ፣ የትራፊክ መጨናነቅ
እና ሌሎች ጉዳዮች ይቀረፋል ተብሎ ይታሰባል። ስለዚህ እነሱ እዚህ ውስጥ የመጨመራቸው ወይም በመሽከርከር ሂደት ውስጥ በመግባታቸው በትራፊክ መጨናነቅ በትራፊክ አደጋ ላይ ይሄንን በእነሱ ምክንያት የሚመጣ ያለ ነገር ያው ጥናቶቹ አሳዩ። እንደውም የተሻለ ነገር ይመጣል ተብሎ ይታሰባል እና በዚህ መልኩ ስጋት ሊኖረን አይገባም ማለት ነው። ሊኖሩ ይችላሉ ተብሎ የሚገመቱት ወይም የሚታሰቡት ተግዳሮቶች ምናልባት አሁን እንዳየሽው የትራፊክ ጃሙ እንቅስቃሴው በጣም አስቸጋሪ ነው በአሁን ሰዓት ላይ። ስለዚህ ምናልባት ይሄ የመስማት የተሳናቸው አሽከርካሪዎች በሚታከሉበት ሰዓት ላይ ለእነሱ ምናልባት ልዩ ሁኔታዎች ቢፈጠር፣ ለምሳሌ አሁን እንደ ሳይክል መሄጃ ተብሎ በልዩነት እንደተሰራው ወይ ደግሞ እንደ አውቶቢስ ተብሎ እንደተሰራው ለነሱ ምቹ ነገሮች ቢሰሩ ቢመቻቹ ጥሩ ነው የሚል እንትን አለ። ህብረተሰቡም ወይ አሽከርካሪዎችም ደግሞ እነዚህ መስማት የተሳናቸው አሽከርካሪዎች ወደ መስመር በሚገቡበት ሰዓት ላይ ለነሱ ቅድሚያ የሚያገኙበትን ሁኔታዎች በማመቻቸት ለነሱ መልካም ነገሮችን ቢያመቻቹ ጥሩ ነው የሚል ሀሳቤን ያለን። ይህንን ስራ ለማስጀመር የተለያዩ ስራዎች ቢኖሩም አሽከርካሪ የወጣውን ህግና ደንብ አክብሮ ማሽከርከር ካለበት ከአስፈጻሚ አካላት ጋር ተገናኝቶ መግባባት እንዲቻል መሰራት ያለባቸው ስራዎችም አሉ። ሁላችንም ብዙ ነገር ይጠበቃል። በዋናነት ያው የፌዴራል ትራንስፖርት ባለስልጣን ጉዳዩ ባለቤት ህጉን ማውጣት ብቻ ሳይሆን ህጉን የሚያስፈጽሙ የአስፈጻሚ መስሪያ ቤቶችን የመከታተል የመቆጣጠር ኃላፊነቱን በአግባቡ እንደሚወጣ ተስፋ እናደርጋለን። ከዛ ውጪ ፈቃድ ሰጪ አካላት በክልል ያሉ፣ በአዲስ አበባ ደረጃ ያሉ የከተማ አስተዳደሮችና የክልል ትራንስፖርት ቢሮዎች ደግሞ ይሄ የወጣውን መመሪያ በደንብ ተረድተውት ወደ ታች የሚወርድበትን አሰራርና ስርዓት አቅራቢያቸው ከሚገኙ ይህንን ከሚያስፈጽሙ ማሰልጠኛ ተቋማት ጋር የምክክር መርሃ ግብር በማዘጋጀት ወደ ታች የሚወርድበትን አሰራር መከተል አለባቸው። ከዛ ውጪ ማሰልጠኛ ተቋማት ደግሞ በወጣው ህግና መመሪያ መሰረት ለስልጠና የሚያስፈልገውን ባለሙያ ስርዓተ ትምህርቱን መሰረት ያደረገ ቴክስት ቡኮች፣ መጽሐፎች እንዲሁም ደግሞ ተሽከርካሪ አዘጋጅተው ስልጠናውን መስጠት ይጠበቅባቸዋል። ሌላው ወደ ማህበረሰቡ ወደ ህብረተሰቡ ወይም ወደ ሰልጣኙ ደግሞ ስንመጣ በዋናነት መስማት የተሳናቸው ብሔራዊ ማህበር በየቅርንጫፍ ካለው በየክልሉ ያሉ የብሔራዊ ማህበራት የዚህ መስማት የተሳናቸው እነሱ ህብረተሰቡ ላይ ከፍተኛ ግንዛቤ መስጠት ያስፈልጋል። አካል ጉዳት ሲባል በባህሪው የማይችል ማለት አይደለም፣ በተለየ መንገድ የሚችል ማለት ነው። ስለዚህ በመስማት የማይችለውን በማየት ይችላል ወይም በሌላ የሰውነት ስሜት ህዋሱ ተጠቅመው ይችላል ማለት ነው። ስለዚህ አለመቻል ማለት አይደለም፣ መስማት አለመቻል፣ መሄድ አለመቻል ክህሎት እንዳይችል አያደርገው፣ በተለየ መንገድ ግን እንዲችል ማብቃት ያስፈልጋል። ስለዚህ ከዚህ አንጻር ግንዛቤ በመፍጠር ረገድ ከፍተኛ ስራ መስራት ያስፈልጋል። እንግዲህ ተግዳሮቶችን ለመፍታት ሁላችንም የራሳችን ድርሻ አለ። ስፔሻሊ እኛ በዚህ በትራፊክ ሙያ ላይ ያለን እንትኖች እነዚህን ተግዳሮቶች ከሚመለከታቸው አካላት ጋር መንገዶቹ እንዴት ምቹ መሆን እንዳለባቸው፣ ምልክትና ማመልከቻዎች ለነሱ ምቹ የሚደረግበትን፣ ለነሱ በተለየ መልኩ መንገዱ ነጻ የሚሆንበትን ከመንገድ ትራንስፖርት ከትራፊክ ማኔጅመንት ጋር ራሱ ከአዲስ አበባ ፖሊስ ከደንብ አስከባሪዎች ጋር ሆኖ ሁላችንም የየጋራ የየድርሻችንን መስራት አለብን ብዬ ገምታለሁ። ፌዴራል ትራንስፖርት አሰራሩን ይዘረጋል። ያንን ተግባራዊ የሚያደርጉት የክልል እና የከተማ ትራንስፖርት ቢሮ ናቸው። ፈቃድ ሰጪ የምንላቸው አዲስ አበባ፣ ሌሎችም እንደዚህ በክልል ማለት ነው። ስለዚህ ይሄ ማኑዌል ያው እነሱም ግንዛቤ ያላቸው በተለይ አዲስ አበባ ዛሬ ኃላፊዎቹ እዚህ ተገኝተዋል። መሰልጠኛ ተቋማት ኃላፊዎች ተገኝተዋል። በማህበራት ደረጃ የአዲስ አበባ ትራንስፖርት ቢሮ አሽከርካሪ ተሽከርካሪ ኃላፊዎች ተገኝተዋል። እነሱም ያው በዚህ መልኩ እየተዘጋጁ ነው ያሉት ማለት ነው። ምክንያቱም ቀጣይ ስራውን ተግባራዊ የሚደረገው እነሱ ጋር ነው። እነሱ ደግሞ በዚህ መልኩ ዝግጁነቱ ከሌለም በበለጠ እነሱ መዘጋጀት መሰልጠኛ ተቋም ጋር ያለው ችግር በቅርበት የሚከታተሉ እነሱ ናቸው። ምዘና ላይ የሚኖረው ችግር ያው የራሳቸው ችግር ነው። እነዚህ ነገሮችን የመቅረፍ የነሱ ኃላፊነትም እስከሆነ ድረስ ዝግጁነቱ ያው እነሱም በዚህ መልኩ እንዲዘጋጁ እስከ ታች እስከ መሰልጠኛ ተቋማት እስከ ፈታኝ እስከ ታች ያለውን እነሱም አሰራሩን ግንዛቤውንም የማውረድ እንደውም የህብረተሰቡንም ያው በየአካባቢያቸው ግንዛቤ መፍጠር ስራ እነሱም መስራት እንዳለባቸው ነው ታሳቢ የሚደረገው። ከመንግስት አካላት መስማት የተሳናቸው መንጃ ፈቃድ አገልግሎቱን ለመስጠት ትልቅ እድል ስለሆነ ይሄንን ማድረጉ
አገልግሎቶች መፍቀዱ ብቻ መስጠት ብቻ ሳይሆን ለመስማት የተሳናቸው አገልግሎቱን ምቹ ሁኔታዎችን መፍጠር ያስፈልጋል። ለምሳሌ መናገር የምችለው መስማት የተሳናቸው እንደ ውጭ ያሉ ሀገራትን ቴክኖሎጂዎችን የምንላቸውን በተመሳሳይ የመንገድ ትራንስፖርት አገልግሎቱን ሰፋ አድርግ ያሉ መንገዶችን ማድረግ አስፈላጊ የሆኑ ለመስማት የተሳናቸው በኢትዮጵያ ህብረተሰብ በማህበራዊና በኢኮኖሚያዊ ዙሪያ እኩል ተጠቃሚ እንዲሆኑ አገልግሎቶቹንም እንዲጠቀሙ ምቹ ሁኔታዎችን መፍጠር ያስፈልጋል። በዚህ በተዘጋጀው ማኑዋል ላይ የባለድርሻ አካላት የሥራ አፈጻጸም መዘርዝር ተቀምጧል። ይህንን በመተግበርና የህብረተሰቡን ግንዛቤ በማሳደግ መስማት የተሳናቸው ዜጎች የማሽከርከር መብታቸውን በማረጋገጥ ለሀገሪቱ እድገት የነሱም ድርሻ ያስፈልጋልና አመለካከትና ግንዛቤያችንን በማሳደግ ከጎናቸው ሆነን እንስራ መልእክታችን ነው። ሰላም።